ይላችሁ ዛሬ እንደዚህ ቆንጆ ብሬክፋስት ሰርቻለሁ። ታቆታላችሁ፣ ምንም አዲስ ነገር የለም። ሰርታችሁ ብሉ እናንተም እላለሁኝ። በዚህ አጋጣሚ ሰብስክራይብ ምናምን ማድረግ ደግሞ እንዳትረሱ። አመሰግናለሁ እስከ መጨረሻው ስለምትከታተሉኝ። ፈጣን ቀለል ያለ ቁርስ አብረን እንስራ እስኪ ውዶቼ። ያው እዚህ ጋር እንደምታዩት ቀለል ያለ ነው። ኤዲት አያስፈልገውም። እዚህ ጋር የጦሲኝ ሻይን አፍልቻ ያለሁኝ ይዣለሁ። እሷን እየጠጣው ዘና ፈታ እያልኩኝ እስኪ ቁርስ ለስራ። በዚህ አጋጣሚ ደግሞ ሰብስክራይብ ምናምን ማድረግ እንዳትረሱ። ከቻላችሁ እንቁላላችሁን ትመታላችሁ። ቀላል ነው። እዩ፣ ተማሩ። ሙያ ጥሩ ነው፣ ደስ ይላል። ቪዲዮ ዩቲዩብ እኔ የምግብ ሙያ ማየት ከጀመራችሁ ራሱ ሱስ ያዝዛችኋል። ከሌላው የተለየ ይሻላል። ከዚህ ከአንዳንድ አላስፈላጊ ነገሮች ከምናያቸው ነገሮች እኔ የምግብ ቻነል ሳይ በጣም ደስ ይለኛል። ግን ምግብ ደግሞ ማየት ደስ የሚለኝ ጥሎብኝ እንትን ላይ ነው፣ ዩቲዩብ ላይ እንጂ ቲክቶክ ላይ ብዙ ምግብ ላይ ናይ ሳይሆን ማተኮረው በቃ ሌላ ሌላ ነገር ላይ ነው ማየው። ቲክቶክ በእርግጥ ጥሩ አሪፍ መድረክ ነው። ሰው እየተንቀሳቀሰበት ነው፣ እየሰራበት ነው። አሁን ፋሽኑ ሁሉ እዛ ላይ ሆኗል። ድሮ ግን አስመለጡን የአሮጌቶች የልጆች ነው ቲክቶክ እያሉ ሳንሰራበት ይህኔ ስንትና ስንት ፎሎወር የምናገኝበትን እንዳናገኝ ሆነን አምነን ሰው የሚለንን ማለት ነው ዝም ብለን እንደመሞከር ያው ያኔ በነገሩ ነገር ተመርተን እንትን እንላለን። ግን አሁንም እንትን ካላችሁ የተሰሩበታላችሁ። ይኸው እንትን አደርጋለሁ። ይሄ ስሪፕ ነው፣ ይሸጣል ሱቅ ውስጥ። ገዝታችሁ እንደዚህ አድርጎ ከፈለጋችሁ ጨው ማድረግ ከፈለጋችሁ ጨው ማድረግ ትችላላችሁ። ትንሽ ጨው እንደዚህ ቤታችሁ ውስጥ ባላችሁ ነገር። ሁልጊዜ ሱቅ መሄድ ስለማይሞላ ሻያችሁን እየጠጣችሁ ዘና ፈታ እያላችሁ እያችሁ ጦስኝ ሻይ የሀገር ቤት ውፍ እንዴት ደስ እንደሚል ነፍስ ነው የሚያድሰው እኮ ኑሮ በዘዴ እያለን እንግዲህ አያችሁ። እንደዚህ ካልሆነ ውጪ አሁን ሙሉ ነገር ስለተወደደ ኑሮ በዘዴ ነው እንጂ ያለበለዚያ አይቻልም። ገበያ ስትሄዱ እንደ ድሮ አይደለም። በጣም የሁሉ ነገር ዋጋ ሰማይ ደርሷል፣ ጨምሯል። ገንዘብ ኢትዮጵያን ብቻ ሀገር ቤት ብቻ ሳይሆን ችግር በዓለም ላይ ሁሉ ችግር አለ። በዝቅተኛ እንትን የሚተዳድር ሰው በጣም እንትን ሊል ይችላል። ስለዚህ ቤት ውስጥ ባለነው ነገር ነዳጅ ምንም ሳናወጣ እንደዚህ ቀለል ያለ ልጆችም ካላችሁ ቤተሰብ ይቺ ነገር ተጠቀሙባት፣ በጣም አሪፍ ነች። እንትን ይሄ ዝልግልግ የሚለው ነጩ እንትን በእንትን ስትመቱት እንደዚህ አይሆንም። ይሄ ግን አሪፍ ነው፣ ሙልጭ አድርጎ ይመታላችኋል። ተጠቀሙበት። አያችሁ ከኛ ሁሉም ሙያ ያለው የተለያየ በየቤቱ ያለ ሙያ ይለያል። እናንተም የራሳችሁ አዲስ አለን የምትሉት ሙያ ካለ አንጡና አሳዩን፣ እንማማር። እርግጠኛ ነኝ ችሎታችንም የተለያየ እንትን ችሎታ እንዳለ ምንም አያጠራጥርም። ከዛ መጥበሻችሁን ጣድ ታደርጋላችሁ። እዚያ እንደዚህ በዚህ ጋር ስታልፉ እንትን በሉ፣ ሰብስክራይብ አድርጉ። ሙያዬ ጫወታዬ ምን ከተመቻችሁ ነው በብዛትኛ። ያው በእርግጥ ውለታም ለውለታም ብለን ሰብስክራይብ ምናምን እንደራረጋለን፣ ተደራርገን ነው እንደዚህ የደረስ ነው። ግን በስራችን በመውደድ ቢሆን ይመረጣል። ዋናው ስራ ነው የሚያዋጣው። ግን አንዳንድ ጊዜ ምን አያለሁኝ፣ አንዳንዱ ሰው ዝም ብሎ ወይ አስተያየት ሰጥና ያ አስተያየት ካልተመለሰልን ምናምን መልሰን እናነሳለን እንትን ያለውን ሰብስክራይባችንን እና አሁን ስራ ዩቲዩብ ስንጀምር ስራ ጀምረናል። ስለዚህ ምንድነው ማድረግ ያለብን? ስራችን ላይ ነው ፎከስ ማድረግ ያለብን እንጂ በውለታ እስከ መቼ። ከተቻላችሁ ከወደዳችሁት ላይክ አድርጉ።
ኮመንት ግዜ መስጠት የሚከብዳችሁ ከሆነ ለምታዩት ዩቲዩብ ገና ምንም የሰጠን 5 ሳንቲም የለም። ዝም ብለን ነው የምንሰራው። ውለታው እንግዲህ ከገንዘቡ በኋላ እንከፋፈላለን። ለዛ ነው ግን ምንም ላላገኘነው ነገር አንዳንድ ሰው ይመጣና ኮመንት ያደርግና ያመልሶ ያ ኮመንት ካልተሰጠው ይቀስ ይቀንሳ ያለው እንትኔ ላይ ማለት ነው። ዝም ብሎ ይቀንሳል ወደ ታች። ያልመለስኩላቸው ሰዎች ያው ወዲያው ከወደ ባሻ ናቸው መሰለኝ ወዲያው ያነሱታል። እኔ ደግሞ ስራዬን ከወደዳችሁት ኮመንት ስጡ ወይንም ደግሞ ላይክ አድርጉ ነው የምለው። ላይኩ ከበዛ የኔም ላይክ ከበዛ የሌሎቹንም ላይክ ታደርጋላችሁ። ግን ማንም ላይክ የሚያደርግም አይቶም ሁሉም ላይክ የሚያደርግ የለም። እኔ የለም ያው በጊዜው ይደርሳል። እኛ ዝም ብለን ያው ስራችን እንሰራለን ማለት ነው። እዚህ ጋር ዳቦ አለኝ። ይሄ ዳቦ በጣም አሪፍ ዳቦ ነው። ያችሁ ስራ ስትሰሩ ጥንቃቄ ያስፈልጋል፣ አካባቢያችሁ እንዳይቃጠል። እንደዚህ ዳቦ አለኝ፣ አሪፍ ዳቦ። ከዛ እንደዚህ ያርጋችሁ በፈለጋችሁት ስታይል። ምንድን ነው የሚሉት? ፍሬንች ቶስት ነው የሚሉት። በቀደም ዕለት ግን ልጄ ስታብራልኝ ራራልኝ ፍሬንች ቶስት እንደዚህ ቢሆንም የሚያደርጉት ከላይ ሲኒመን ምናምን ነው ብላ እንትን አለችኝ። እዚህ ሀገር ስሙ ሌላ ነው ምናምን ብላ ታብራራልኝ ነበረ። ሆነም ቀረም እንግዲህ እኛ ኢትዮጵያ ፍሬንች ቶስት አንለውም። ስሙን ሳናቅ እንሰራው ነበረ። ማን እንዳሳየን አላውቅም፣ ግን እንሰራው ነበር እንደዚህ እያደረግን በእንቁላል በዳቦ። ይሄ እንደዚህ አሪፍ ነው ለቁም ከሻይ ጋር ራትም ሊበላ ይሆናል። አሁን አያችሁ አንዳንድ ጊዜ ምግብ የምንመረጥበት ጊዜ ስለሚገል ወይንም እንደዚህ ቀለል ያለ እንደዚህ ለራታችሁ መሰሩ ምንም እንትን የለም። አሪፍ ነው። ጋዛችሁን ቀነስ ታደርጋላችሁ በትንሹ እዚህ እንደዚህ ጨመቅ እዛ ላይ አድርገን ወይ ትንሽ ያሰረፍኩት እንግዲህ ይቅርታ። በር ተንኳኳ ልክፈት ኮንትኔ እየተጣመመ ነው ምን እንደሆነ አላውቅም። ግን እስከዛ ግን እንዳያረብኝ እና ካሜራው ወድቆ እንትን ውስጥ እንዳይገባ እያያችሁ እንደዚህ ታደርጉና ትንሽ አሯል። ይቅርታ ይደረግልኝ። እንቁላል ቶሎ ነው የሚያለው። አሁንም እንደሚያለ ነው ሲያርም እንግዲህ ቃናው ደስ እንደሚል ነው ብዬ ገምታለሁ። ትንሽ አንዳንድ ጊዜ የምንፈልገውን ነገር ወዲያው ላናገኝ ስለምንችል የሆነ ላሳያችሁ የፈለኩት ነገር ነበር፣ ግን የምፈልገውን ነገር ላየው አልቻልኩም። እዚህ ታደርጋላችሁ። ዘይቱ ግን ብዙ ነው፣ ምንም ማድረግ አይቻልም። አሁን እንደዚህ ታደርጉና በቀላሉ ኑሮ በዘዴ ጋር ማያችሁ ቀነስ ባደርገው አያለው ምክንያቱ ገብቶኛል። በቃ ይሄ 10 ደቂቃ አይፈጅም። ራሱ ቀላለሁ ግን ያው እቃ ማጠብ ምናምኑ ከተሰራ በኋላ ነው የሚያስጠላው። እንጂ ለመስራት ብዙ ጊዜ አይፈጅም። አንዳንድ ጊዜ የምትፈልጉት ነገር ምን ሆኖ እንደሆነ አላውቅም፣ የሆነ ችግር አለበት፣ የመጥፋት የመደበቅ ወይም የመሰወር ምንም ችግር የለውም። ችክ አለ ማለት ችክ ሲሉበት ጭራሽ ይጠፋል። እንደዚህ ታደርጋላችሁ። አሁን ጥብስ ካሜራ ግን በጣም አንድ እግሩ ሰባራ ስለሆነ
ተስፋ እየቆረጠ የሚሄድ ይመስለኛል ስልሱ ተስፋ መቁረጥን ጥሩ አይደለም በተቻለ መጠን እዛ ገልበጥ ጋዙን ቀነስ ዳርጎ መሰለኝ መጨመርኩ በተለይ እንደዚህ አድርጋችሁ ብሉ ትንሽ አድርጓል ግን ብዙም የማይበላ ማረር ደረጃ ሳይሆን የሚበላ ማረር ደረጃ እና እንደዚህ በቀላሉ ሰርታችሁ ተመገቡ በተለይ የእኛ ሰዎች አዳዲሶች ያው ምግብ እንዴት እንደምን አንዳንድ ጊዜ ችግር አለ ሀሳብ ውስጥ አይዲያው ስለሚጠፋ አበላላችንም ትንሽ ስታይሉ ከነሱ ለየት ስለሚል አንዳንድ ጊዜ ቪዲዮ ብናይ ሀሳብ እንትን እንላለን ማለት ነው እናመነጫለን ያቺ እንጀራ ብቻ ካልሆነች ስለሚደብረን ማለት ነው እንዴት በዛች ምን ያህል እንደተሰራ በጣም ብዙ ነው የሰራሁበት እንዴት ታረጋላችሁ አሪፍ ቁርስ የሰንዴ ቁርስ ሰርታችሁ መብላት ለውለው እዚያ ፈሰስ ከዛ ሻያችሁ እንደዚህ በጦስኝ ካላችሁ በጦስኝ ይፈላ ታደርጋላችሁ ይሄንን አሁን ጦስኝ ትላንትና ነው መቼ ለስ ሸምጥጬ እንደዚህ አስቀምጬዋለሁ ሽታው ራሱ እንዴት ደስ እንደሚል ከፈለጋችሁ ታደርቁታላችሁ ይሄ መጨረሻው ነው ደርሷል ትንሽ ነው የቀረው እንደምታዩት በጣም ቶሎ ነው የደረሰው ብዙ ጊዜ አልፈጀም ስለይ ነበር ግን አለ ከዛ ይሄን ጋዛችሁን ጥፍት አድርጋችሁ እዚህ ጋር ለካሜራችሁ እንዲያምርላችሁ እንደዚህ ታደርጉና እንደዚህ አድርጋችሁ አቅርባችሁ መመገብ ነው እላለሁ። ይሄ የተሰባበረውን ከስር ታደርጉታላችሁ ለውበት ቆንጆ ነገር ሆኗል። ሰው የሚወደው እንጂ የሚያስጠላ ነገር በጣም ብዙም ተፈላጊነት እያጣ ነው። ቆንጆ ነገር የሚሰሩ ብቻ ናቸው ሰክሰስፉል እየሆኑ ያሉት በአሁኑ ሰዓት። ያን ደግሞ ለማድረግ ብዙ ገንዘብ ያስፈልጋል። ድሃ ከሆናችሁ አቅማችሁ የማይፈቅድ ከሆነ
ያንን መስራት አትችሉም ግን ባላችሁ መስራት ነው በሚፈቅደላችሁ አቅማችሁ ማለት ነው። ደስታርጉና ይሄን ስርባችሁን ደዚያርካችሁ ቁርሳችሁን መብላት ነው። ሰብስክራይብ ማድረግ እንዳትረሱ። ታንክ ዩ ፎር ዋቺንግ።